الحمد لله والصلاة والسلام على رسول الله. يقول الله جل في علاه: يا أيها الذين آمنوا اتقوا الله وابتغوا إليه الوسيلة وجاهدوا في سبيله لعلكم تفلحون. الله سبحانه وتعالى بزي آيات وشست بزي آيات وشست من دنو ميلن يا أيها الذين آمنوا إن أنت يا منا تشوهي إن أنت يا منا تشوهي ወደ አላህ ሱብሃነሁ እንግዲህ ሱብ እዚህ ጋር አላህ ሱብሃነሁ ተዓላ ከኛ የሚፈልገው ተቅዋ ኢማን እንደገና ደግሞ ድርጊት በዚህ ውስጥ የምናየው ይሆናል። እንግዲህ ኢንሻአላህ ምን ይላል? እናንተ ያመናችሁ አላህን ፍሩ ወደርሱ መቃረቢያ መልካም ስራ ፈልጉ ይላል። ወደርሱ መቃረቢያ መልካም ስራ ፈልጉ። እንግዲህ አላህ ሱብሃነሁ ተዓላ ኢባዳ ስናደርግ አላህ ሱብሃነሁ ተዓላ ስናመልክ በተለያዩ በቃል የምናመልከው አለ በድርጊት የምናመልከው ነገሮች አሉ። እንደገና ደግሞ በገንዘባችን በመሳሰሉት ሁኔታዎች አላህ ሱብሃነሁ ወተዓላ እናመልከዋለን። አላህ ሱብሃነሁ ወተዓላ እንግዲህ እሱን ስናመልከ ማአምልኮ ድርጊቶች አንዱ ወደሱ መቃረብ ነው። በደግ ስራዎች ወደሱ መቃረብ እንግዲህ አልወሲላ ማለት እንግዲህ አላህ ወደ አላህ ሱብሃነሁ ወተዓላ መቃረብ እንዴት እንደሆነ እስቲ በአጠር አድርገን እንመልከት። أولئك الذين يدعون يبتغون إلى ربهم الوسيلة أيهم أقرب ويرجون رحمته ويخافون عذابه إلى الله سبحانه وتعالى. انقديه الله سبحانه وتعالى ميلا إن زائرسو يميقزوا اتشو ماناتشو ودى الله بطعم كارابي اتشو ودى جيتا اتشو مكارابي اسران يفلقالو إلى الله سبحانه وتعالى. انقديه ودى الله مكارابي اسراء من ويدغمو وسيلة ويدغمو مام مالت ويدغمو ودى توسل كال እስቲ ምን አይነት ተወሰሎች እንዳሉ እንመልከት። ተወሰል ወደ አላህ የሚያቀርበን ስራ እንደመሆኑ መጠን ከሸሪዓ ህግ ውስጥ የምናገኘው ደግሞ የምንወስደው መሆን አለበት። ተወሰል በአጭሩ በሶስት ይከፈላል። በሶስት ይከፈላል፣ የተፈቀደ ተወሰል ወይ ደግሞ ሸሪዓ የሚፈቅድልን ተወሰል ማለት ነው። ሁለተኛው ቢድዓ የሆነ ተወሰል፣ ሶስተኛ ደግሞ ሽርክ የሆነ ማጋራትን በውስጡ ያካተተ ተወሰል ነው ማለት ነው። ይህ የመጀመሪያውን ስንመለከት ተወሰል የመጀመሪያው ተወሰል ራሱ እንግዲህ ሸሪዓ የፈቀደልን አላህ ሱብሃነሁ ወተዓላ በነብዩ በአላህ ሱብሃነሁ ወተዓላ በቁርአንና በሱና ውስጥ የተፈቀደልን ተወሰል በሶስት አይነት መልኩ ልንመለከተው እንችላለን። የመጀመሪያው ተወሰል እንግዲህ የሚፈቀደው ከሆነው የሚፈቀደው ራሱ በሶስት ይከፈላል ብለናል። የመጀመሪያው አላህ ሱብሃነሁ ወተዓላ ወደሱ ምንቀርብበት እሱን ምንለምንበት ወደሱ ምንቀርብበት በስሞቹና በእሱ ባህሪዎች በአላህ ሱብሃነሁ ወተዓላ ስሞችና ባህሪዎች ወደሱ መቃረብ። ምን ይላል አላህ ሱብሃነሁ ወተዓላ? ወሊላሂ አልአስማኡል ሁስና ፈድዑሁ ቢሃ። አላህ ሱብሃነሁ ወተዓላ እንግዲህ እጅግ ያማሩ ስሞች አሉት እና ባህሪዎች አሉት፣ ወደ እሱ የምንቃረበው በእሱ ስም። ለምሳሌ ያ አላህ እንደዚህ አድርግልኝ፣ አንተ ሰማያትና ምድርን የፈጠርክ ሆይ፣ አንተ የሁሉ ነገር ፈጣሪ ሆንክ ሆይ፣ አንተ በሁሉ ነገር ላይ ቻይ የሆንክ ሆይ፣ ያ አላህ እንደዚህ እንደዚህ አድርግልን ብለን ወደ አላህ ሱብሃነሁ ወተዓላ መቃረብ ወይ ደግሞ ዱዓ ብናደርግ ይህ የተፈቀደ ከሆነው ተወሰል አንዱ ነው ማለት ነው። ሁለተኛው አላህ ሱብሃነሁ ወተዓላ ከፈቀደልን ሁለተኛው ደግሞ መልካም ስራዎቻችንን በመጥቀስ አላህ ሱብሃነሁ ወተዓላ ወደሱ መቃረብ። አላህ ሱብሃነሁ ወተዓላ መልካም ስራዎች በሰራነው መልካም ስራዎች ወደሱ መቃረብ። እንግዲህ እነዚህ መልካም ስራዎች በእነዚህ መልካም ስራዎች ወደ አላህ ስንቀርበው አላህ ሱብሃነሁ ወተዓላ እንዲቀበለን በማለት ነው። ምክንያቱም ለሱ ኢኽላስ አድርገን ለሱ ብቻ ይየኝ የሌለበት ስሙኝ የሌለበት እነዚህን ጥርት ያደረግናቸውን ስራዎቻችንን በመጥቀስ አላህ ሱብሃነሁ ወተዓላ ከለመን ነው አላህ ሱብሃነሁ ወተዓላ እስቲጃባ ያደርግልናል ማለት ነው። ኢንሻአላህ እንግዲህ ይህ ሁለተኛው ተወሰል አይነት ሲሆን ለምሳሌ ነብያችን ሰለላሁ ዐለይሂ ወሰለም በተጠቀሱልን እነዚያ ሶስት ሰዎች መንገድ ሲሄዱ ነበር። መንገድ ሲሄዱ መሽቶባቸው አንድ ዋሻ ውስጥ ገብተው ባደሩ ጊዜ ሲነሱ ወይ ደግሞ አንድ አለት ወይ ደግሞ ቋጥኝ ተንከባሎ የዋሻውን መግቢያ ዘጋባቸው። በዘጋባቸው ጊዜ እነዚያ ሶስት ሰዎች እንግዲህ መውጫ እንደሌላቸው አውቀዋል፣ ከአላህ ሱብሃነሁ ወተዓላ ፈረጅ ካላመጣላቸው በስተቀር። አላህ ሱብሃነሁ ወተዓላ በፈረጅ የሚያደርግላቸው በሰሩት ደግ ስራ መሆኑን ለአላህ ሱብሃነሁ ወተዓላ ኢኽላስ ያደረጉበት ጥርት ያደረጉበት ስራቸው መሆኑን ተወያይተው በዚህ ላይ
እንግዲህ ያን ማድረግ እንዳለባቸው እርስ በራሳቸው ተነጋገሩ። ከዚያ በኋላ ምን አለ አንደኛው ያንን ጉዳዩን እንግዲህ ቂሳው ረጅም ስለሆነ ኢንሻአላህ አላህ ካለ በሌላ ፕሮግራም ውስጥ እንገልጸዋለን። ለነገሩ እነዛ ሰዎች እያንዳንዳቸው ለአላህ ስብሐ ወተዓላ ኢኽላስ አድርገው ጥርት አድርገው የሰሩትን ስራ ገለጹ። አንደኛውም ገለጸ አላህ ስብሐ ወተዓላ እንግዲህ ያንን ቋጥኝ ትንሽ ፈቀቅ አላቸው፣ ትንሽ ተንከባለለ ወይ ደግሞ ከቦታው ተንቀሳቀሰ፣ ነገር ግን ወጥተው መሄድ አይችሉም። እንደገና ሁለተኛው እንደዛ አሁንም ከቋጥኙ ወይ ደግሞ አለቱ ከቦታው ተንቀሳቀሰ፣ አሁንም ወጥተው መሄድ አይችሉም። እንደገና ሶስተኛውም አላህ ስብሐ ወተዓላ ዱዓ ባደረገ ጊዜ አሁንም ጊዜ ያ አለት ከቦታው አሁንም ተንከባሎ ወጥተው መሄድ ችለዋል። እንግዲህ አላህ ስብሐ ወተዓላ በሰራናቸው ደግ ስራዎች ለሱ ኢኽላስ ባደረግንባቸው እሱ ብቻ ስብሐ ወተዓላ ፊቱን የፈለግንበትን ዱዓ በማድረግ ወይ ደግሞ ተወሱል በማድረግ እንደገና በዚህ መልኩ ዱዓ ካደረግን አላህ ስብሐ ወተዓላ ይህ ተወሱል ወይ ደግሞ ተቀባይነት ያለው በአላህ ዘንድ ስብሐ ወተዓላ ተቀባይ የሚያደርግልን ነው ማለት ነው። እንዲሁም ለምሳሌ እኔ ተውሂድ በማድረጌ አላህ ስብሐ ወተዓላ በሱ በማመኔ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እሳቸው የአላህ ስብሐ ወተዓላ መልእክተኛ መሆናቸውን ከሙሉ ሸርጦቻቸው ጋር ተቀብዬ የሰራሁበት ከሆነና በዚህ መልኩ አላህ ስብሐ ወተዓላ ዱዓ ካደረኩኝ ወይ ደግሞ ተወሱል ካደረኩኝ ኢንሻአላህ አላህ ስብሐ ወተዓላ ይቀበለኛል። እንግዲህ ይህ ሁለተኛው ተወሱል ነው። ለምሳሌ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባሉበት ያ ሰሃቢ መጥቶ እንግዲህ ያንን ዱዓ ባደረገ ጊዜ ምንድን ነበር ያለው ያ ሰሃቢ? اللهم اني اسالك باني اشهد انك انت الله لا اله الا انت الاحد الصمد الذي لم يلد ولم يولد ولم يكن له كفوا احد. ባለ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ምንድን ያሉት? አው አላህ ሱብሃነሁ ወተዓላ በታላቅ ስሙ ጠይቆታል። እንግዲህ በዚህ መልኩ በዚህ ኢማናችን በዚህ መልኩ አላህን ሱብሃነሁ ወተዓላ ከለመነው ወይ ደግሞ ተወሱል ካደረግን አላህ ሱብሃነሁ ተቀባይነት ያለው ተወሱል መሆኑን እንመለከታለን ማለት ነው። ሌላውና ሶስተኛው ተቀባይ ከሆነ ትክክለኛ ሸሪዓዊ ከሆነው ተወሱል ሶስተኛው የትኛው ነው ማለት ነው? ሳሊህ የሆነ ሰው በአላህ ዘንድ እንግዲህ ሳሊህ ነው ብለን የምናምነበት ሰው ሳሊህ የሆነውን ሰው ዱዓ እንዲያደርግልን ተወሱል እንዲያደርግልን ወይ ደግሞ በሱ ስም ተወሱል ማድረግ። ነገር ግን ይህ ሰው ምን አይነት ሰው መሆን አለበት የሚለውን እስቲ አንዳንድ እሱ ማሟላት ያለበትን መሰረቶች እስቲ እንመልከት። ይህ ሰው ተወሱል ያደርግልን ምን ማድረግ ምን አይነት ሰው መሆን አለበት የሚለውን እንመልከት። ይህ ሰው ሙስሊም መሆን አለበት ወንድም ይሁን ሴት ይሁን። እንደገና ሁለተኛ ይህ ሰው እውነትም ሳሊህ የሆነ ሰው መሆን አለበት። እንደገና ደግሞ ይህ ሰው በህይወት ያለ ሰው መሆን አለበት። እቺ በተለይ እዚች ጋር ብዙ ቢድአ የሚሰራው ብዙ ከአላህ ስብሐነሁ ወተዓላ የማይወደው ነገሮች የሚሰሩ በዚች ቦታ ላይ ነው። ይህ የሞተን ሰው ሳሊህ ሆኖ ሊሞት ይችላል፣ ነገር ግን በሱ ተወሱል ማድረግ ፈጽሞ አይፈቀድም። እሱ እንደውም ከኛ ጉዳይ አለው። እኛንን ለሱ ዱዓ የምናደርግለት እኛንን ለሱ አንዳንድ ደግ ስራዎችን ልንሰራለት የምንችለው እሱ ለራሱ ምንም ሊሰራ አይችልም። ስለዚህ ኢባዳ እዚ ጋር ለሞተ ሰው ተወሱል ማድረግ እጅግ በጣም አይፈቀድም። ኢንሻአላህ እንመጣበታለን። እንግዲህ ይሄ ነው ማለት ነው። ሶስተኛው እንግዲህ ይህ ከሆነ ይህ ሰው በህይወት ያለ መሆን ያለበት ካልን ከሆነ ይህ ሰው ደግሞ ያንን ሊያደርግልን የሚችል መሆን አለበት። ሰሃባ ነብዩ ሰለላሁ ዐለይሂ ወሰለም በህይወት አሉ በነበሩበት ጊዜ በሳቸው ተወሱል ያደርጉ ነበር፣ ዱዓ ነብዩ ያደርጉላቸው ነበር፣ ይሟላላቸውም ነበር ለተለያዩ ሰሃባዎች በጣም ብዙ ለሆኑ እንግዲህ እንደገና ለአጠቃላይ ለህዝቡም ተወሱል ያደርጉ ነበር። እንደገና እሳቸው ከሞቱ በኋላ ዑመር ረዲየላሁ ዐንሁ በአልአባስ በነቢዩ ሰለላሁ ዐለይሂ ወሰለም አጎት ተወሱል ያደርጉ ነበር። እነዚህ ሁሉ የሚፈቀዱ ናቸው በህይወት እስካሉ ድረስ፣ በሞተ ሰው ግን አይፈቀድም። እንደገና ደግሞ ሁለተኛው ተወሱል እንግዲህ ይህ ቅድም እንዳልነው ከተወሱል አይነቶች ከሶስቱ ተወሱል አይነቶች የሚፈቀድ ቢድአ የሆነና ሽርክ ካል ሁለተኛው ቢድአ የሆነ ነው። እንግዲህ ይህ ከቁርአንና ከሐዲስ ማስረጃ የሌለበት የተወሱል አይነት ነው። ይሄ የማይፈቀድ ወደ ሽርክ የሚያመጣን ከአላህ ስብሐነ ወተዓላ መንገድ የሚያርቀን በመሆኑ ልንረቀው ይገባል። ነቢያችን ሰለላሁ ዐለይሂ ወሰለም መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚን ፈሁወ ረድ ብለውናል። እንግዲህ በዚህ ጉዳያችን ውስጥ በእስልምና ውስጥ አዲስ ነገር ያመጣን ወደ እሱ ተመላስ እንጂ ተቀባይነት እንደሌለው ገልጸውልናል ነቢያችን ሰለላሁ ዐለይሂ ወሰለም። እንግዲህ ይህ ምንድን ለምሳሌ ምንን ይመለከታል? መቃብር ሄደን መቃብር ጋር ዱዓ ለራሳችን ማድረግ፣ መቃብር የምንሄደው ዚያራ የምናደርገው ለዚያ ሰው ዱዓ ለማድረግ እንጂ ለራሳችን፣ ይሄ በዲናችን ውስጥ የሌለ ሆን ብዬ ለዚህ ድርጊት ከሄድኩኝ አይፈቀድም ማለት ነው። እንደገና ደግሞ እዚያ ሄዶ በነሱ ክብረ
በነሱ ክብር እንደገና በነሱ ማዕረግና ክብር ግርማ ሞገስ አላህ ሱብሃነሁ ወተዓላ መጠየቅ ይሄ ሁሉ የማይገባ ነው። እነሱ እንግዲህ ይሄ ሁሉ ቢድአ የሆነ በሸሪዓችን ውስጥ ቦታ የሌለው የተወሱል አይነት ነው፣ አይፈቀድም። በህይወት የሌለን ሰው አማላጅ ማድረግ ፈጽሞ በሸሪዓችን ውስጥ አይፈቀድም። እንግዲህ ይህ ቢድአ የሆነ ሶስተኛውና የመጨረሻው ሽርክ የሆነ የማማለት ተወሱል አይነት ነው። እንግዲህ በህይወት የሌሉን ሰዎች እነሱኑ መለመን፣ እነሱን መፍራት፣ ለነሱ ክብር የሚገባቸው ክብር በላይ ለነሱ ክብር ማድረግና በነሱ ማዕረግ እንግዲህ አላህን ሱብሃነሁ ወተዓላ መለመን የሚለውና የመሳሰሉት ናቸው። እንግዲህ እነሱ መከጀል ይሄ ኢባዳ ነው። መከጀል ለአላህ ሱብሃነሁ ወተዓላ እንጂ ሌላ ሰው ሊከጀል አይገባ። ሌላ ነገር ሊከጀል ፍጡራን ፈጽሞ አይከጀሉ። ምንከጀለው ከአላህ ሱብሃነሁ ወተዓላ ነው ሁሉም ጉዳያችንን። ስለዚህ ይሄ እጅግ በጣም ስህተት የሆነ ሽርክ የሆነ ነው። በህይወት የሌሉትን ሰዎች መለመን፣ ዱዓ ማድረግ፣ የምልጃ እርዳታ መከጀል እና የመሳሰሉት እነዚህ እጅግ ከሸሪዓ ውጭ የሆኑ ናቸው። አላህ ሱብሃነሁ ወተዓላ ከዚህ የሚርቆ ያድርገን። ወመን የድዑ ሚን ኢላህ አላህ ሱብሃነሁ ወተዓላ ወመን የድዑ ማአላህ ኢላሃን አኸረ ላ ቡርሃነ ለሁ ቢህ ፈኢነማ ሂሳቡሁ ኢንደ ረቢህ ኢነሁ ላ ዩፍሊሑ ልካፊሩን ይላል። ከአላህ ጋርም ሌላ አምላክን ለነርሱ በእርሱ ማስረጃ የሌለው የሚገዛ ሰው መርመራው እጌታው ዘንድ ነው ዘንድ ብቻ ነው ይላል። አላህ ስብሓነሁ ወተዓላ ትክክለኛውን መንገድ ይዘን ተወሱል የምናደርግ ያደርገን። አላህ ስብሓነሁ ወተዓላ ትክክለኛው መንገድ ይምራን። ሃዛ ወላሁ አዕለም ወሰሊ ላሁመ ወሰልም ዓላ ነቢይና ሙሐመድ ወዓላ አሊሂ ወሰሕቢ አጅመዒን ወሰላሙ ዓለይኩም ወረሕመቱላሂ።